ይኸውላችሁ እዚህ ጋር ደግሞ እንደምታዩት ሴሌብሬት እያደረግን ነው የጓደኞቻችን አንቨርሰሪ የ5 ዓመት ማለት ነው። በጣም ያምራል። ኬኩ በጣም ቆንጆ ነው። ሁሉ ነገር ፍሩቱ እና ጥሩ ጊዜ የነበረን ማለት ነው። ጥሩ ጊዜ አሳልፈናል። ያው እንደምታዩት ማለት ነው። በዚህ አጋጣሚ እንኳን አደረሳችሁ ማለት እወዳለሁ። ዛሬ በፊታችሁ በእህቴ ቤት ውስጥ ገንፎ ለመስራት መጥቻለሁ ማለት ነው። በጣም ቆንጆ ዱቄት ነው እንደሚታያችሁ የበሶ ዱቄት ነው እና በዚህ የበሶ ዱቄት ነው ገንፎ የምንሰራው። በጣም ቆንጆ ነው። ጣዕሙ ለየት ያለ ጣዕም አለው እና ለማገንፋትም ቀላል ነው። እንደገና ለማብሰልም ጊዜ አይወስድብንም። በጣም ቆንጆ ነው እና እኔ በጣም ወድጄዋለሁ። እንግዲህ ከወደዳችሁት ደግሞ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ደግሞ ላይክ እና ሼር ሰብስክራይብ እያደረጋችሁ ብታበረታቱኝ እህት ወንድሞቼ ከልብ የሆነ ምስጋናዬ ይድረሳችሁ ማለት እወዳለሁኝ። እዚህ ጋር እንደምታዩት በጣም ቆንጆ የሆነ ገንፎ ሆኖልናል ማለት ነው። ያው ብሉኝ ብሉኝ ይላል። በጣም ነው የሚጣፍጠው ማለት ነው። እንግዲህ እንደምታዩት ከሻዩ ጋር የተመረጠ ቁርስ ሆኖልናል ማለት ነው። ሁላችሁ እዚህ ጋር ደግሞ እንደምታዩት ገንፏችንን ከበላን በኋላ ቡናችንን በቆንጆ እያረግን ነው ከቤተሰቦቼ በጣም ከወዳቸው ወንድሞቼ ጋር ማለት ነው። በጣም ቆንጆ ጊዜ ነው ያሳለፍነው። በሚገርም ሁኔታ ጥሩ ጊዜ ሰጥቶን ነበር እግዚአብሔር። እንግዲህ እግዚአብሔር የተመሰገነ ይሁን ይህንን ጊዜና ሰዓት ስለሰጠን ማለት ነው። ጋር ደግሞ እንደምታዩት ኬካችን፣ ቆሎአችን፣ ኩኪሳችን ሁሉ ነገር በናናው ሁሉ ነገር የቀረ ነገር የለም።